ሰላም ተማሪዎች እንዴት ናችሁ? ሰላም ነው ቸርነት ነኝ። ዛሬ ደግሞ ማቴማቲክስ ግሬድ 11 ዩኒት 7 ፓርት 1 ሴት ኦፍ ኮምፕሌክስ ነምበር በሚለው ተገናኝተናል። ቤተሰብ ያልሆናችሁ ሰብስክራይብ በማድረግ የደውል ምልክቷን በመጫን ቤተሰብ እንሁን። አዳዲስ መረጃም ስንጭን ይደርሳችኋል። ቤተሰብ የሆናችሁ ላይክ ሼር በማድረግ ለጓደኞቻችሁ እንዲደርስ እንዲሁም ደግሞ እኛ እንድታበረታቱ ሐሳብ አስተያየት ካላችሁ ደግሞ ስልካችንን የቴሌግራም ግሩፕ ቻታችንን ዲስክሪፕሽን ላይ እናስቀምጥላችኋለን። በዛ ልታገኙን ትችላላችሁ። ኮሜንት ላይ ሐሳብ መስጠት ትችላላችሁ። የእናንተ ነገር የኛ ኃላፊነት ስለሆነ የፈለጋችሁትን ነገር መጠየቅ ትችላላችሁ ማለት ነው። እንግዲህ ዛሬ የምናየው ምንድነው ሴት ኦፍ ኮምፕሌክስ ነምበር ነው። ኮምፕሌክስ ነምበር ምንድነው የሚለውን በደንብ እናያለን። ቀለል ባለ መንገድ ላሳያችሁ ሞክራለሁ። በደንብ ተከታተሉኝ። እሺ the concept of complex number መጀመሪያ ኮምፕሌክስ ነምበር ከየት መጣ እንዴት ነው የመጣ የሚለው ላሳያችሁ። አንደኛ ለምሳሌ ናቹራል ነምበር ስንል ከአንድ የሚጀምር ነው። 1 2 3 4 እያለ የሚሄድ ነው። ሆል ነምበር ደግሞ ናቹራል ነምበር መመለስ የማይችለውን መመለስ የሚችል ነው። ያም ማለት 0 1 2 3 4 እያለ ይሄዳል ማለት ነው። እንዲሁም ደግሞ ኢንቲጀር አለ። ኢንቲጀር ደግሞ ምንድነው? ከኔጌቲቭ 2 ኔጌቲቭ 1 0 1 2 እያለ የሚሄድ ነው። ይሄ ደግሞ ናቹራል ነምበርም ሆል ነምበርም መመለስ የማይችሉትን የሚመልስልኝ ነው ማለት ነው። እንደገና ደግሞ ራሽናል ነምበር አለ። ራሽናል ነምበር ደግሞ ምንድነው? ኔጌቲቭንም ፖዚቲቭንም የሚያጠቃል ሆኖ ዴሲማልንም ያጠቃላል። ኢንቲጀርን በውስጡ ይይዛል፣ ግን ተጨማሪ ምን አለው? ዴሲማል አለ። ለምሳሌ ምን ሊሆን ይችላል? ኔጌቲቭ 2 ሊሆን ይችላል። ኔጌቲቭ 3/2 ሊሆን ይችላል። እንደገና ኔጌቲቭ 1 ሊሆን ይችላል። 0 1 2 3 እነዚህኞቹ ማጠቃለል የማይችሉትን እዚህ ጋር ደግሞ ያጠቃልላል ማለት ነው። አሁን ይሄንን ሐሳብ ከያዝን እንግዲህ በማቴማቲክስ ውስጥ ናቹራል ነምበር ማያጠቃለው ሆል ነምበር አለ። ሆል ነምበር ማያጠቃለው ኢንቲጀር አለ። ኢንቲጀር ማያጠቃለው ደግሞ ራሽናል ነምበር አለ። ይሄንን ሐሳብ ከያዛችሁልኝ ለምሳሌ ይሄኛውን ነምበር ፋክተራይዝ ማድረግ ፈለጋችሁ እንበል። የትኛውን? x²። ይሄኛውን ኳድራቲክ ፋክሽን ፋክተራይዝ ማድረግ ፈለጋችሁ x² + 2x + 2 = 0። አሁን ይሄንን 0 የሚያመጣ ቁጥር ፋክተራይዝ አድርጉ ብትባሉ ምን እንደምታደርጉት? ሲደመር 2 ሲባዛ 2 የሚሰጥ ቁጥር ነው የምትፈልጉት። ይሄን ደግሞ አታገኙም። እስኪ በኳድራቲክ እንስራው። x = b ስንት ነው? እዚህ ጋር 2 ነች። -2 ± ስኩዌር ሩት ኦፍ ኳድራቲክ ፎርሙላ ማለት x = -b ± ስኩዌር ሩት ኦፍ b² - 4ac ኦቨር 2a ነው። በዚህ ጊዜ እንግዲህ a የዚህ ጋር ያለው ኮኤፊሺየንት ማለት ነው 1 ነው። a 1 ነው፣ b 2 ነው፣ c 2 ነው። አሁን እንግዲህ 2 ስኩዌር -4 ታይምስ a ስንት ነው? 1 c ስንት ነው? 2 ኦቨር 2 ታይምስ 1 a 1 ስለሆነ ማለት ነው። ስለዚህ አሁን x = -2 ± ስኩዌር ሩት ኦፍ ምን ይላል ማለት ነው? ይሄኛው ስኩዌር ሩት ኦፍ 4 - 8 ኦቨር 2። ከዛስ ምንድን ነው? x = -2 ± ስኩዌር ሩት ኦፍ -4 ይሆናል ማለት ነው። ኦቨር ምን አለኝ? 2 አለኝ። አሁን እንግዲህ ይሄኛው እቺ ዲስክሪሚናንት ሩል የምትባለዋ b² - 4ac ግሬተር ዛን 0 ከሆነ 2 ሶሉሽን አለው ተብለን ተምረናል። b² - 4ac = 0 ከሆነ 1 ሶሉሽን ነው። b² - 4ac ሌስ ዛን 0 ከሆነ ኖ ሶሉሽን ተብለን ተምረን ነበር። አሁን ግን ምንድነው? የሆነ ሶሉሽን ተገኝቶለታል። ምንድነው እሱ? ይሄኛው ኢማጂነሪ ነምበር የሚለው ሐሳብ እዚህ ላይ እንተገብረዋለን ማለት ነው። ኢማጂነሪ ነምበር ማለት ምን ማለት ነው? the number whose square is negative is called imaginary number denoted by I።
defined as I equals to square root of -1 ያ ማለት I square ማለት -1 ማለት ነው። አያችሁ ምን የሚለውን ሐሳብ አመጣውላችሁ አሁን ኢማጂነሪ ነምበር ለምን ከስኩዌር ሩት ውስጥ ይሄ ስለማይወጣ ኔጌቲቭ 4 እዚህ ውስጥ ናቹራል ነምበር ሆል ነምበር ኢንቲጀር ራሽናል ነምበር ባልነው ሐሳብ መውጣት ስለማይችል ምን የሚል ሐሳብ መጣ ምን የሚል ኮንሴፕት መጣ ኢማጂነሪ ነምበር ምንድነው the number was square is -1 ያ ማለት ይሄው the number was square is -1 ይሄ ማለት ነው ይሄ ማለት the same ነው ስለዚህ ይሄን እንዴት አደርጋለሁ ማለት ነው x square equals to -2 plus or minus square root of -1 times square root of 4 ማለት ይችላልው ይሄ ማለትና ይሄኛው the same ነው ያው square root of a b ማለት square root of a times square root of b ከሚለው ጋር the same ነው ስለዚህ እዚች ጋር ደግሞ over 2 አለችኝ ከዛ ምን ይሆናል x equals to -2 plus or minus እቺኛው በምን ተካለች ማለት ነው ይሄው በኢማጂነሪ ነምበር አይ ተተካለች ማለት ነው 4 ደግሞ ይወጣል ስንቱ ነው 2 ሆኖ ይወጣል ስለዚህ 2i ሆነ ማለት ነው አይ የትኛዋ ነች እቺኛቷ ነች እቺኛቷ አይ ነች ማለት ነው እቺኛቷ ደግሞ ሪል ነምበር ነች ስኩዌር ሩት ኦፍ 4 ማለት ነው ስኩዌር ሩት ኦፍ 4 ማለት ደግሞ 2 ነው ስለዚህ 2 times i 2i ሆነልኝ ኦቨር 2 አለ ከዛ ምን ይሆናል ማለት ነው ይሄኛው ይሄ x equals to ይሄ ማለት -2 over 2 plus or minus 2i over 2 ማለት ጋር እኩል ነው ይሄ ማለት ደግሞ ምን ማለት ነው -1 plus or minus 1i ይሄ ማለት ምን ማለት ነው -1 plus or minus i ሆነ ማለት ነው ስለዚህ አሁን x ምን ሆነ ማለት ነው x equals to -1 plus i or x equals to -1 minus i ሆነ ማለት ነው አሁን እነዚህ ሁለቱ ሶሉሽን ሆኑ ማለት ነው ለየትኛው ለዚህኛው አሁን በፊት በተማርነው ሪል ነምበር ብቻን አሁን ሪል ነምበር ማለት እነዚህ ማለት ነው ሪል ነምበር ብቻን ብንወስድ ይሄ ነገር ሶሉሽን የለውም ብለን ነበር ምን መልሰው በዚህኛው ደግሞ ይሄ ኮምፕሌክስ ነምበር ኢማጂነሪ ነምበር በሚለው ኮንሴፕት እንደዚህ አድርገን መለስ ነው ማለት ነው ዲስክሪሚናንት ሩል ውስጥ ያለችው ሌዛን 0 ብትመጣም ስኩዌር ሩት ውስጥ ኔጌቲቭ ብትመጣም እንደዚህ አድርገን ማስቀመጥ እንችላለን ማለት ነው አሁን ኢማጂነሪ ነምበር ማለት ልብ የምትሉት እቺኛቷን ነው አይን ነው እቺኛቷ ኢማጂነሪ ነምበር ናት አለን ምክንያቱም the number was square is -1 የሆነው ማለት ነው ስለዚህ አሁን እዚህ ጋር ኢማጂነሪ ነምበር አይ ካወቀን ኮምፕሌክስ ነምበር ማለት ሪል ነምበሩንና ኢማጂነሪ ነምበሩን የያዘ ማለት ነው ያ ማለት ይሄኛው ነው ይሄኛው ሁለቱንም የያዘ ነው ኢማጂነሪ ነምበሩንም ይዟል -1ንም ይዟል ማለት ነው አሁን ይሄንን ያዙልኝ አይ ያለበት ኢማጂነሪ ነው እቺኛው ብቻ ደግሞ ምንድነች ሪል ነምበር ስለዚህ አሁን ይሄን ሁለቱን ከያዘ ምን ያለው ማለት ነው ኮምፕሌክስ ነምበር እለዋለሁ ማለት ነው ይሄ ኮምፕሌክስ ነምበር እለዋለሁ ማለት ነው ይሄንን እንደዚህ ከተረዳችሁኝ the concept of complex number ምንድነው a complex number z is an expression which is written in the form of z equals to x plus yi የቀደሙ እንዴት አድርገን ነው ፋክተራይዝ ያደረግነው አንደኛው x equals to -1 plus i or x equals to -1 minus i ነው አያችሁ ይሄኛው በዚህ ፎርም ተቀምጧል ማለት ነው x plus yi እዚህ ጋር ደግሞ -1 plus y እዚህ ጋር y ስንት ሆኖ ነው 1 ሆኖ ነው ማለት ነው በዚህኛው ጊዜ በመጀመሪያው y 1 ነው xም -1 ነው በሁለተኛው ደግሞ x -1 ነው yም -1 ነው ማለት ነው የአይን ኮኤፊሺየንት ነው y ብዬ መስጣት እሺ for some real number x and y x እና y ምንድናቸው real number ናቸው x and y is what real number ናቸው ይሄው እቺ x እና እቺ y ምንድናቸው ሪል ነምበር ናቸው ይሄን እንዳትረሱ ሪል ነምበር ናቸው for some real number x and y where I equals to square root of -1
the number x is called real part of z እንለዋለን። ይሄው x እና y real number ናቸው ማለት ከሆል ነምበር ወይ ናቹራል ነምበር ወይ ኢንቲጀር ወይ ራሽናል መሆን ይችላሉ። real number ናቸው ማለት ነው። where I equals to square root of -1 the number x እችኛቷ x ማለት ነች is real part of z እንለዋለን። ይሄው የz z equals to x plus yi ብሎ የተጻፈው ይሄኛው ምንድነው ብቻውን ያለው ምን እንለዋለን real part እንለዋለን። real part of z እንለዋለን። y ደግሞ ምንድነው ምለው imaginary part of z እለዋለሁ ማለት ነው። ይሄኛው ደግሞ imaginary part of z ማለት ነው። real part ማለት እንደዚህ መጻፍ ትችላላችሁ። r ኢን አድርጋችሁ ቅንፉት z imaginary ደግሞ im z ማለት ትችላላችሁ ማለት ነው። ስለዚህ አሁን እዚህ ጋር x equals to -1 plus i ቢሆን real part የትኛው ነው ማለት ነው? እቺኛቷ ምን እንላታለን? real part እንላታለን። እቺኛቷ እዚህ ጋር 1 ነች፣ እቺኛቷን ደግሞ imaginary part እንላቸዋለን። real partም imaginary partም ግን real number ናቸው። imaginary part ምንለው እዚህ ጋር በi ጋር ተያይዞ ስላለ ነው ማለት ነው። ይሄንን ሐሳብ በደንብ ያዙት። እሺ አሁን ደግሞ እዚህ ጋር ቤዚክ የሆኑ ነገሮችን እናያለን። አሁንም እዚህ ጋር ምንድነው i ማለት square root of -1 ነው ካለን ይሄንንም ስኩዌር ቦት ሳይድ ብናደርገው i ስኩዌር ምን ይሆንልኛል ማለት ነው -1 ይሆናል። አሁንም ይሄንን ስኩዌር ብናደርገው ይሄኛውን ስኩዌር ብናደርገው i the power of 4 equals to -1 ስኩዌር ሲደረግ ምን እንደሚሆን 1 ይሆንልኛል ማለት ነው። አያችሁ i ማለት ስኩዌር ሩት ኦፍ -1 ጋር እኩል ከሆነ i ስኩዌር ደግሞ -1 ከሆነ i the power of 4 ደግሞ ምን ይሆናል ማለት ነው 1 ነው የሚሆነው ማለት ነው። ይሄንን በደንብ ልትይዙ ይገባል። እሺ ሲምፕሊፋይ each of the following አሁን ይሄንን ሲምፕሊፋይ እናድርግ። i the power of 7 ካለ ሁሉ ጊዜ ፓወሮችን ለ4 እናካፍላቸው። አሁን 7ን ለ4 ባካፍለው ምንድነው አንድ ጊዜ ይደርስልኝና አንድ ሲባዛ 4 ከዛስ ማይነስ 3 ደግሞ ለዚህ አይደርስም። ስለዚህ ምንድነው የሚሆነው ማለት ነው ይሄኛው i the power of ይሄው 7 ማለት ምን ሆነ ማለት ነው 4 times 1 plus 3 አያችሁ ይሄ የውስጠኛው ቫልዩ ማለት ይሄኛው ሲባዛ ይሄኛው ሲደመር ይሄኛው ነው። ልክ እዚህ ጋር አመጣዋለሁ ማለት ነው። ይሄንን አመጣዋለሁ እዚህ ጋር ምን እንደማደርገው 4 times 1 plus 3 ይሄ ማለት ደግሞ ምንድነው የሚሆነው i the power of 4 plus 3 ይሄ ማለት ደግሞ i the power of 4 times i the power of 3 ምክንያቱም ምን ብለናል x the power of a plus b ማለት x the power of a times x the power of b ጋር እኩል ስለሆነ ማለት ነው። አሁን a the power of 4 ማለት ስንት ነው? 1 ነው ሁሉ ጊዜ ይሄውና እዚህ ጋር i the power of 4 ማለት 1 ነው። 1 times i cube ራሱ ማለት ነው። አሁን ደግሞ ቀላል ነው ይሄኛው i square times i ማለት ነው። ስለዚህ 1 times i square times i ሆነ ማለት ነው። i square ማለት ምን ማለት ነው? -1 ስለዚህ -1 times i minus i ጋር እኩል ይሆንልኛል ማለት ነው ይሄኛው ማለት እቺ እንደዚህ ትይዙልኛላችሁ። አሁንም እዚህ ጋር i the power of 543 ማለት ምንድነው መጀመሪያ የሚሆነው የሚለውን እንሰራለን። እንዴት አድርገን ነው የምንሰራ? ይሄኛውን ደግሞ አሁንም 543ን ለ4 አካፍላለሁ ማለት ነው። ይሄንን ለ4 አካፍላለሁ 5 ለ4 ይካፈልልኛል አንድ ጊዜ 1 ሲባዛ 4 1 ይቀረኛል። ከዛስ 14ን ወርታች አወርዳለሁ። ይሄ ደግሞ ስንት ይደርስልኛል? 3 ጊዜ 4 12 ከዛ ስንት ይቀረኛል? እዚህ ላይ ሳቀናነስ ስንት ይቀረኛል? 2 3 ደግሞ አለ እዚህ ጋር አውርደ 2 ስለማይደርስ 3ን አወርዳለሁ። 23 ሲካፈል 4 ደግሞ ስንት ነው የሚሆንልኝ? 5 ይሄ 20 ስንት ይቀረኛል ማለት ነው? ቀሪ ስንት ነው? -3 ስለዚህ 543 ማለት 4 ሲባዛ
135 ሲደመር 3 ማለት ነው። ይህንን በደንብ መያዝ አለብን ማለት ነው። ከዛስ አሁን እንዴት ነው ማድረገው? አይ ዘ ፓወር ኦፍ እንዴት አድርጌ እጽፋለሁ ማለት ነው? 4 እዚህ ቅንፍ ውስጥ አረጋትናችን 4 ታይምስ 135 ፕላስ 3 አድርጌ እጽፋለሁ ማለት ነው። ከዛስ ይሄ ምንድነው የሚሆነው? ይሄኛው ታይምስ ስለሆነ አይ ዘ ፓወር ኦፍ 4 ታይምስ 135 ታይምስ አይ ዘ ፓወር ኦፍ 3 ማድረግ ይችላል ማለት ከፕላስ በኋላ ያለውን ነው መበታተነው። ከዛስ ምን ይሆናል? ይሄኛው አይ ዘ ፓወር ኦፍ 4 እቺኛው 4 ነች። ላስተካክልላችሁ አሳነስኳት ጽሁፏን። ይኸውና አይ ዘ ፓወር ኦፍ 4 ታይምስ 135 ሲባዛ አይ ኪዩብ ራሱ ማለት ደግሞ ምን ማለት ነው? አይ ስኩዌር ታይምስ አይ ይሆንልኛል ማለት ነው። አሁን ይሄ ማለት 1 ነው የሚሆነው። አይ ዘ ፓወር ኦፍ 4 ማለት ይሄውና 1 ነው። 1 ዘ ፓወር ኦፍ 135 ማለት አንድን 335 ጊዜ 135 ጊዜ ራሱን ብታባዙት አንድን 135 ጊዜ ራሱን ብታባዙት አንድ ነው የምታገኙት ማለት ነው። 1 ታይምስ ይሄኛው ደግሞ ምንድነው? ይሄው ራሱ ነው የሚሆነው። ምን ይቀረኛል ማለት ነው? አይ ስኩዌር ታይምስ አይ። ለምን ይሄኛው 1 ነው የሚሆነው 1 ነው የሚሆነው። ከዛስ አይ ስኩዌር ደግሞ ማለት ነች -1 እዚህ ጋር -1 ታይምስ አይ ምን ሆነውን ማለት ነው? ማይነስ አይ ይሆናል ማለት። እንደዚህ አድርጋችሁ ሲምፕሊፋይ ማድረግ ትችላላችሁ ማለት ነው። እሺ አሁን ደግሞ ሲን እናያለን ማለት ነው። ሲ ምንድነው? አይ ዘ ፓወር ኦፍ 102። አሁንም ይሄኛው ምንድነው የማደርገው? 100ቱን ለ4 አካፍላለሁ ማለት ነው። 100ቱን ለ4 አካፍላለሁኝ። አሁን ይሄኛው አንድ ስለማይደርስ 10ን ወስዳለሁ። 10 ሲካፈል 2 ሲባዛ 4 8 ሲንቀንሰው 2 ይቀረኛል። 2 ስለማይደርስ 2ን አወርዳለሁ። 22 ለ4 5 5 ጊዜ 4 20 ቀሪ 2 አለኝ። ስለዚህ 102 ማለት ስንት ነው ማለት ነው? 4 ሲባዛ 25 ሲደመር 2። እንደዚህ አድርጋችሁ ብትሰሩ ስለሚቀላችሁ ነው እንደዚህ የማደርግላችሁ። አይ ዘ ፓወር ኦፍ ስንት ሆነ ማለት ነው? አሁን አይ ዘ ፓወር ኦፍ 4 ታይምስ 25 ፕላስ 2 ሆነ ማለት ነው። ይሄ ማለት ደግሞ ምን ማለት ነው? አይ ዘ ፓወር ኦፍ 4 ታይምስ 25 ታይምስ አይ ስኩዌር ነው ማለት ነው። ምክንያቱም አይ ዘ ፓወር ኦፍ ኤ ወይም ደግሞ ኤክስ ልበላት ይችን ኤክስ ዘ ፓወር ኦፍ ኤ ፕላስ ቢ ማለት ኤክስ ዘ ፓወር ኦፍ ኤ ታይምስ ኤክስ ዘ ፓወር ኦፍ ቢ ማለት ጋር እኩል ስለሆነ ማለት ነው። ስለዚህ አሁን ይሄኛው ማለት ደግሞ አይ ዘ ፓወር ኦፍ 4 እዚህ ጋር ወስድና 25 ማድረግ እችላለሁ ታይምስ አይ ስኩዌር። አሁን እዚህ ጋር አይ ዘ ፓወር ኦፍ 4 ታይምስ 25 ማለት አይ ዘ ፓወር ኦፍ 4 ስንት ነው? 1 ዘ ፓወር ኦፍ 25 ማለት ራሱ 1 ነው የሚሆነው። 1 ታይምስ አይ ስኩዌር ይቀረኛል ማለት ነው። ከዛን አይ ስኩዌር ማለት ደግሞ ማለት ነው -1 ይሆናል ማለት ነው። እንደዚህ አድርገን እንመልሳለን ማለት ነው። እሺ ዲ ደግሞ ምንድን ነው? ዲ አይ ዘ ፓወር ኦፍ 4n ፕላስ 3 ፕላስ አይ ዘ ፓወር ኦፍ 2n ፕላስ 2 ስኩዌር ሆነ። ይሄ ማለት ደግሞ ምን ማለት ነው? ይሄ ማለት አይ ዘ ፓወር ኦፍ 4n ታይምስ አይ ኪዩብ ማለት ነው። ይሄኛው ስንበትነው ፕላስ እችኛቷን ደግሞ እንዴት ማድረግ እንችላለን? 4n ፕላስ 4 ሆነ ማለት ነው። ይሄኛው እቺንቱ ሁሉንም እናባዛዋለን ይሄ ውስጠኛውን ማለት ነው። ከዛ በኋላ ምንድነው የሚሆነው? አይ ዘ ፓወር ኦፍ 4n ታይምስ አይ ኪዩብ ፕላስ ይሄ ደግሞ አይ ዘ ፓወር ኦፍ 4n ፕላስ አይ ዘ ፓወር ኦፍ 4 ይሆናል ማለት ነው። ከዛን ምንድነው የምናደርገው? እቺ ማለት ምን ማለት ነች ነው? አሁን አይ ዘ ፓወር ኦፍ ተመሳሳይ ናቸው። ይሄኛውና ይሄኛው ተመሳሳይ ናቸው። ምን ይሆናል? ስለዚህ ኮመን ምን ወስዳለሁ? እዚህ ጋር ኮመን ምን አለኝ? አይ ዘ ፓወር ኦፍ 4n አለኝ ኮመን። ከዛ 3 ምን እንደሚቀረኝ አይ ኪዩብ ፕላስ አይ ዘ ፓወር ኦፍ 4 ይቀረኛል ማለት ነው። ከዛን አይ ዘ ፓወር ኦፍ 4n ማለት ምን ማለት ነው? አይ ዘ ፓወር ኦፍ 4
ኤን ኢንቱ አይ ኪዩብ ማለት ደግሞ አይ ስኩዌር ታይምስ አይ ማለት ነው። በአጠቃላይ እዚህ ጋር እንደዚህ ብላችሁ ሶስተኛ ማለት ትችላላችሁ። አይ ኪዩብ ማለት ማይነስ አይ ጋር እኩል ነው። ሁሉ ጊዜ አይ ኪዩብ ማለት ከማይነስ አይ ጋር እኩል ነው። እንዴት ሆነ? አይ ኪዩብ ማለት አይ ስኩዌር ታይምስ አይ ስለሆነ አይ ስኩዌር ማለት -1 ነው። -1 ታይምስ አይ ማይነስ አይ ይሆናል ማለት ነው። እንደዛ ማለት ትችላላችሁ። ፕላስ አይ ዘ ፓወር ኦፍ 4 ማለት 1 ነው። አሁን ይሄ ምንድነው የሚሆነው? ይሄኛው አይ ዘ ፓወር ኦፍ 4 ማለት 1 ነው። 1 ዘ ፓወር ኦፍ ኤን 1 ዘ ፓወር ኦፍ ኤን ይሄ ኢንቲጀር የሚሆን የፈለገው ኤን የፈለገ ነምበር ቢሆን ይሄ ነገር ምንድነው ሁሉ ጊዜ 1 ነው የሚሆነው። ስለዚህ ምን ቀረኝ ማለት ነው? ይሄ ቅንፍ ውስጥ ያለው ብቻ ቀረኝ ማለት ነው። አይ ስኩዌር ደግሞ ምን ማለት ነች? -1 -1 ታይምስ አይ ማይነስ አይ ፕላስ 1 አለች ፕላስ 1 እንደዚህ አድርገን መመለስ እንችላለን ማለት ነው። እንደዚህ አድርገን መመለስ እንችላለን። ሌላኛው ምንድነው የምናየው? ኦፕሬሽንስ ኦን ኮምፕሌክስ ነምበር ነው። ኦፕሬሽንስ ኦን ኮምፕሌክስ ነምበር given to complex number z1 ምንድን ይሰጠኝ? x plus yi ቢሆን z2 ደግሞ a plus bi ቢሆን ከዛ ምንድን የምናደርገው? የነዚህ አዲሽን እና ሰሙ ምንድነው የሚሆነው የሚለውን እኔ z1 plus z2 ወይም ኮምፕሌክስ ነምበር 1 plus ኮምፕሌክስ ነምበር 2 ምንድነው የሚሆነው? x plus yi plus ሁለተኛው a plus bi ከዛ ምንድነው ኮምፕሌክሱን ከኮምፕሌክሱ ጋር ሪል ነምበሩን ደግሞ ኢማጂነሪ ማለትም ኢማጂነሪ ፓርቱን ከኢማጂነሪ ሪል ፓርቱን ደግሞ ከሪል ፓርቱ ጋር ነው መደመረው ማለት ነው። ያ ማለት x plus a plus ምን ይቀረኛል ማለት ነው? እዚህ ሌላኛው ደግሞ y plus b ኮመን i ይሆንልኛል ማለት ነው። እንደዚህ አድርገን እናስቀምጣለን። ሁሉ ጊዜ እንዳትረሱ የምፈልገው ነገር ምንድነው? x ምንድነች? ሪል ፓርት ኦፍ ዴድ ነች። ይሄስ ኢማጂነሪ ፓርት ኦፍ አይ ነው። ሁለቱ ግን ምንድናቸው? ኤክስ እና ዋይ ምንድናቸው? ሪል ነምበር ናቸው። ግን ሁለቱም ሪል ነምበር ሆነው ይሄኛው ሪል ፓርት ነው፣ የዚህኛው ሪል ፓርት ነው። ይሄኛው ግን ምንድነው? ኢማጂነሪ ፓርት ነው ማለት ነው። እሺ ዲፈረንሳቸውሳ ምንድነው የሚሆነው? z1 ማይነስ z2 ኢኳልስ ቱ ምንድነው የሚሆነው ማለት ነው? x ፕላስ yi ማይነስ a ማይነስ a ፕላስ bi ከዛ ምንድነው ማድረገው? x ፕላስ yi ከዛስ ማይነስ a ማይነስ b i ይሆንልኛል። እቺ ማይነስ ይሄንንም ታባዛለች ማለት ነው። ከዛስ ምንድነው የሚሆነው? x ማይነስ a ቺን ማይነስ a ወደዚህ ያመጣዋት። እሺ ፕላስ እቺኛው ፕላስ ቀረችኝ። ከዛስ y ማይነስ b i ይሆንልኛል ማለት ነው። እንደዚህ አድርገን ማስቀመጥ እንችላለን ማለት ነው። እስኪ ኤግዛምፕል እንይ። ኤግዛምፕል አሁን ይሄን የተሰጠኝ ኤግዛምፕል perform each of the following operations and write your answer in the form of x plus yi። አሁን እዚህ ጋር እንግዲህ መጠቀቅ ያለብን ምንድነው? ይሄ ማለት ምን ማለት ነው? መጀመሪያውኑ ስኩዌር ሩት ኦፍ -9 ማለት ስኩዌር ሩት ኦፍ -1 ታይምስ ስኩዌር ሩት ኦፍ 9 ማለት ነው። ፕላስ ይሄስ ማለት ደግሞ ምን ማለት ነው? ስኩዌር ሩት ኦፍ -1 ታይምስ ስኩዌር ሩት ኦፍ 64 ማለት ነው። አሁን 9 ይወጣል። ስንቱ ነው? 3 ስኩዌር ሩት ኦፍ -1 ማለት ነው አይ ብለናል። ፕላስ አሁንም እቺኛቷ አይ አለች። ይሄኛው ደግሞ 64 ስንት ሆናት? 8 8 አይ ሆኖ ይወጣልኛል ማለት ነው። ከዛ ምን ሆነ? ይሄኛው 11 አይ ኢማጂነሪ ፓርት ብቻ ነው ያለው ማለት ነው። ይሄ ነገር ምን ብቻ ነው ያለው? ኢማጂነሪ ፓርት ብቻ ነው ያለው ማለት ነው። ከዛን አሁንም ይሄኛውንም ይሄኛው አንዱ ኮምፕሌክስ ነምበር ነው፣ ይሄኛው አንዱ ኮምፕሌክስ ነምበር ነው። ምን እንደማደርገው 4 ፕላስ 2 ከዛስ ፕላስ 5i ማይነስ
3i ላይክ ተርሞችን ሰበስባቸዋለሁ ማለት ነው። ሪል ፓርቱን ሪል ፓርት ኢማጂነሪ ፓርቱን ኢማጂነሪ ፓርቱ ጋር ማለት ነው። ከዛ ምን ይሆናል ይሄኛው 6 ፕላስ 2i ይሆንልኛል ማለት ነው። እንደዚህ አድርጌ ማስቀመጥ እችላለሁ። እሺ ሲ ላይ ደግሞ ምንድነው የሚሆነው 2 ፕላስ ይሄ ማለት አሁንም ስኩዌር ሩት ኦፍ -1 ታይምስ ስኩዌር ሩት ኦፍ 16 ማለት ነው ማይነስ 1 ፕላስ ስኩዌር ሩት ኦፍ -1 ታይምስ ስኩዌር ሩት ኦፍ 25 ማለት ነው። ይሄ ማለት ከዚህኛው ጋር እኩል ነው። ከዛ ምን እንደሚሆንልኝ 2 16 ይወጣል። ስንቱ ነው? 4ቱ ነው ይወጣል። እዚህ ጋር ደግሞ አይ አለች። አይ ታይምስ 4 አይ ይሆንልኛል። ከዛስ ማይነስ እቺኛቷ ልጨርሳት መጀመሪያ 1 ፕላስ ይሄ ምንድነው? አይ ሆኖ ይወጣል። ይሄኛው ደግሞ 5ቱን ይወጣል 5 አይ ይሆንልኛል ማለት ነው። ከዛስ 2 ፕላስ 4i ማይነስ እቺኛቷ 1 ማድረግ ትችላላችሁ እዚህ ጋር -1 ታይምስ 1 -1 ከዛስ -5i አሁን ላይክ ተርሞችን እንሰብስብ 2 -1 ይመሳሰላል ፕላስ 4i -5i ይመሳሰላል። ይሄኛው ስንት ይሆናል? 1 ይሄኛው ስንት ይሆናል? -i እንደዚህ አድርገን መመለስ እንችላለን ማለት ነው። ይሄኛውም አሁን i12 ማለት በቀላሉ ምን ማለት ነው? i the power of 4 times 3 ማለት ነው። ምክንያቱም 4 times 3 12 ስለሚሆን ማይነስ i the power of 16 ማለትም i the power of 4 times 4 ማለት ነው። ፕላስ በጣም እየሰራችሁ ፕራክቲስ ያደርጋችሁ ስትሄዱት በጣም ቀላል ስለሚሆን ነው እንደዚህ ማድረግላችሁ በቀላል ምሰራው i the power of 4 times ስንት ነው? ይሄ ደግሞ times 5 አድርግና 20 ይሆንልኛል። አንድ ይቀራል ፕላስ 1 ማለት እችላለሁ እዚህ ጋር ከፈለኩኝ። አሊያም ደግሞ i the power of 4 ኪዩብ እዚህ ጋር ደግሞ ማይነስ i the power of 4 አሁንም 4 አለ ፕላስ i the power of 4 5 times 1 ማለት እዚህ ጋር i the power of 1 ማለት ነች። አሁን ይሄኛው i the power of 4 ምንድን ነው የሚሆነው? 1 ኪዩብ 1 ይሆናል ማይነስ አሁንም እዚህ ጋር i the power of 4 ማለት 1 ነው። 1 the power of 4 ምንድን ነው የሚሆነው? 1 ለምንድን ነው? ፖዚቲቭ ስለሚሆኑ ነው። ይሄም ፖዚቲቭ 1 ነው፣ ይሄም ፖዚቲቭ 1 ነው። ፖዚቲቭ 1 ደግሞ ኪዩብ ሆነ ወይም ደግሞ ፓወሩ ኦድ ሆነ ኢቭን ሆነ ያው ራሱን ነው የሚሆነው ማለት ነው። ከዛስ ፕላስ እዚህ ጋር ደግሞ እናለኝ i the power of 4 አሁንም 1 ነው። 1 the power of 5 አሁንም 1 ነው። 1 times i ደግሞ i ይሆናል ማለት ነው። እቺ ምን ሆነች? 0። ስለዚህ ይሄው i ያገኘሁኝ ማለት ነው። ይሄ ኢማጂነሪ ፓርት ብቻ ነው ያለው። ይሄኛው ደግሞ ሪል ፓርትም ኢማጂነሪ ፓርትም አለው ማለት ነው። እንደዚህ አድርገን መመለስ እንችላለን ማለት ነው። እንደዚህ አድርገን መመለስ እንችላለን። ሌላኛው ደግሞ የምናየው ምንድነው? መልቲፕሊኬሽን ኦፍ ኮምፕሌክስ ነምበር ነው። መልቲፕሊኬሽን ኦፍ ኮምፕሌክስ ነምበር ደግሞ ምንድነው? ጊቨን ቱ ኮምፕሌክስ ነምበር z1 x + yi ነው። z2 ደግሞ a + bi ነው። አሁን የነዚህ ፕሮዳክት ወይም መልቲፕሊኬሽናቸው ምንድነው የሚሆነው? z1 ታይምስ z2 ማለት ምንድነው የሚሆነው? x + yi ታይምስ a + bi ይሆናል። ከዛ ምን አለ? እቺ x ሁለቱንም ነው የምታባዛው። ይሄንንም እንደገና ደግሞ ይሄኛውንም ታባዛለች። ይሄኛው ፓርትም ደግሞ ይሄንንም ያባዛል፣ ይሄንንም ያባዛል። ስለዚህ x ማንን ያባዛል? a + biን ያባዛል ፕላስ yi ደግሞ ማንን ያባዛል? a + biን ያባዛል ማለት ነው። ከዛን x ታይምስ a ምንድነው የሚሆነው? xa + xbi ፕላስ እዚህ ጋር ምን ይሆናል? ay ፕላስ ybi ስኩዌር ይሆናል። i እዚህ ጋር ማለች እዚህ ጋር ማለች። ከዛስ xa ፕላስ xbi ፕላስ ay እዚህ ጋር ምን ትሆናለች ማለት ነው? እቺ i ስኩዌር ማለት ምንድነው? -1 ጋር እኩል ነች። ስለዚህ ምን ትሆናለች? -yb ጋር እኩል ትሆናለች። ከዛ ላይኮችን እንፈልጋለን ማለት ነው። xa yb ፕላስ ምን ቀረኝ? እዚህ ጋርስ ምን አለኝ? xb ፕላስ ay ይሆናል ማለት እንደዚህ አድርገን መስራት እንችላለን ማለት ነው። እስኪ ኤግዛምፕል እንይ። ኤግዛምፕል ይሄውና ኤግዛምፕሉ ምንድነው? 2 +
3i ታይምስ 4 ፕላስ 7i ነው። ምንድነው የምናደርገው? 2ን እንወስድና 4 ፕላስ 7i ጋር እንዲሁም ደግሞ ፕላስ 3iን ከማን ጋር ማድረገው? 4 ፕላስ 7i ጋር ከዛስ ምንድነው 2 ታይምስ 4 8 ፕላስ 14i ፕላስ 12i ፕላስ 21i ስኩዌር ከዛስ 8 ፕላስ 14i ፕላስ 12i ማይነስ 21 ይሆናል i ስኩዌር ማይነስ 1 ስለሆነ ማለት ነው። ከዛስ አሁን 8 ማይነስ 81 ፕላስ ይሄ ስንት ይሆናል? 26i ይሆንልኛል። ይሄ ምን ይሆናል? 8 ማይነስ 21 ማለት ኔጌቲቭ 13 ይሆንልኛል ማለት ነው። ፕላስ 26i ይሆንልኛል። እንደዚህ አድርገን መመለስም እንችላለን ማለት ነው። እሺ ሌላኛው የምናየው ደግሞ ምንድነው? ዲቪዥን ኦፍ ኮምፕሌክስ ነምበር ነው። ዲቪዥን ኦፍ ኮምፕሌክስ ነምበርም በጣም ቀላል ነው። ምንም የሚከብድ ነገር የለውም። ለምሳሌ ማቴማቲክስ ላይ ስትሰሩ ለምሳሌ 1/√3 ከሆነባችሁ ምን አታረጉትም? እንደዚህ መልስ አይቀመጥም ብዙ ጊዜ። ምን እንደምናደርገው ስለዚህ ታዲያ ይሄው ራሽናላይዝ እናደርገዋለን። √3/√3 እናባዛዋለን እንዲህ ከሆነ። እንዲሁም በዚህኛው በኮምፕሌክስ ነምበር ጊዜም 1/2i ከሆነ ምን አደርጋለሁ ማለት ነው? ታይምስ 2i አደርጋለሁኝ። እንዲህ ደግሞ ከሆነ እንዴት ነው ማድረገው? ለምሳሌ 1 ፕላስ ስኩዌር ሩት ኦፍ 2 ከመጣብኝ ምንድነው ማድረገው? እንዲህ ከሆነ ምንድነው ማድረገው? ታይምስ ልና 1 ማይነስ √2 ኦቨር 1 ማይነስ √2 አድርጌ የስረኛውን ስኩዌር ሩት አጠፋለሁ። ልክ እንደዚሁ 1/2 ፕላስ አይም ካለ ምን አደርጋለሁ ማለት ነው? ታይምስ 2 ማይነስ i ኦቨር 2 ማይነስ i አድርጌ አባዛለሁ። ያኔ ይጠፋልኛል። ምክንያቱም a ማይነስ b ታይምስ a ፕላስ b ማለት ምን ስለሆነ? a ስኩዌር ማይነስ b ስኩዌር ስለሆነ ማለት ነው። እንዴት ከዚህ ጋር እንደሚያዝ አሁን አሳያችኋለሁ። አሁን z1 ማለት x ፕላስ yi ነው። z2 ማለት ደግሞ a ፕላስ bi ነው። አሁን እኛ የተጠየቅነው ምንድነው? z1 ኦቨር z2 ነው። ያ ማለት ደግሞ x ፕላስ yi ኦቨር a ፕላስ bi። አሁን ይሄኛው እንደዚህ መቀመጥ የለበትም ብለናል። ምን ማድረግ አለብኝ? ራሽናላይዝ ማድረግ አለብኝ። እንዴት አድርጌ ነው የማደርገው? a ማይነስ bi ኦቨር a ማይነስ bi። ለምን እንደዚህ እንዳረኩት ይሄውና እዚህ ጋር ይገባችኋል። x ፕላስ yi ኢንቱ a ማይነስ bi ኦቨር ይሄኛው ተመሳሳይ ሆኖ ይሄውና እዚህ ጋር a እዚህ ጋር ሆኖ b ሆኖ አንዱ ጋር ማይነስ አንዱ ጋር ፕላስ ከሆነ የግሉን ስኩዌር ማድረግ እንችላለን ማለት ነው። ያ ማለት a ስኩዌር ማይነስ ምን ይሆንልኛል ማለት ነው? bi the whole ስኩዌር ይሆንልኛል ማለት ነው። ከዛ ምንድነው የሚሆነው? የላይኛውን እሰራለሁኝ። x ታይምስ እቺ x a ማይነስ biን ታባዛለች ፕላስ yi ደግሞ እንደገና a ማይነስ biን ታባዛለች ኦቨር a ፕላስ a ስኩዌር ፕላስ b ስኩዌር ይሆንልኛል። ለምን ፕላስ ሆነ ለሚለው ልንገራችሁ። a ስኩዌር አለ ማይነስ ይሄኛው ማለት bi ስኩዌር ማለት b ስኩዌር i ስኩዌር ማለት ነው። a ስኩዌር ማይነስ b ስኩዌር ታይምስ i ስኩዌር ማለት ማይነስ 1 ነው። አያችሁ a ስኩዌር ማይነስ b ስኩዌር ታይምስ ማይነስ 1 ከሆነ ማይነስ 1 እሺ ያተ ማይነስ አለች እቺ ማይነስ ከዚህ ጋር ማባዛት ማለት ነው። b ስኩዌር ታይምስ ማይነስ b ምንድነው የሚሆነው? a ስኩዌር ማይነስ አለኝ እዚህ ጋር ማይነስ b ስኩዌር ይሆናል። ስለዚህ ማይነስ ታይምስ ማይነስ ፕላስ a ስኩዌር ፕላስ b ስኩዌር ይሆናል ማለት ነው። ልክ እንደዚሁ እዚህ ጋር ይሄንን አመጣሁት ማለት ነው። ከዛ ምንድነው የምናደርገው? x ታይምስ a ምን ይሆንልኛል? ምን እንደሚሆነው xa ማይነስ xbi ከዛስ ፕላስ ay ማይነስ yi ታይምስ ማይነስ bi ደግሞ ማይነስ by i ስኩዌር ይሆናል ኦቨር a ስኩዌር ፕላስ b ስኩዌር ይሆናል ማለት ነው። ከዛ ምን ሆነ? xa ማይነስ xbi
ፕላስ ay አይ ስኩዌር ማለት -1 ነው። -1 ታይምስ ማይነስ ፕላስ ነው የሚሆነው። ስለዚህ ፕላስ by ኦቨር a ስኩዌር ፕላስ b ስኩዌር ሆነ። ከዛስ ምን ሆነ? አሁን የጋራ እንሰበስብ። አሁን axa ፕላስ by ላይክ ተርሞችን እንሰበስባለን ማለት ነው። ከዛስ ፕላስ ምን ቀረኝ? ay ማይነስ xb ኮመን አለ ኦቨር a ስኩዌር ፕላስ b ስኩዌር። ከዛ ምን ሆነ ማለት ነው? ይሄኛው xa ፕላስ by ኦቨር a ስኩዌር ፕላስ b ስኩዌር ፕላስ መለያየት ይችላል። ለዚህም ማካፈል ይችላል ማለት ነው። ay ማይነስ xb ኦቨር a ስኩዌር ፕላስ b ስኩዌር እዚህ ጋር ምን አለች? ታይምስ አለች ማለት ነው። እንደዚህ አድርጌ ማስቀመጥ ይችላል። ያ ማለት ይሄኛው ነው ማለት ነው። በቀላሉ እንዲህ ያደረጋችሁ መስራት ትችላላችሁ ማለት ነው። እንዲህ ያደረጋችሁ መስራት ትችላላችሁ። እስኪ ኤግዛምፕል ላሳያችሁ። አሁን a ላይ 1 ኦቨር 3 ፕላስ 7i ነው የሚለው። ስለዚህ ይሄኛው ምን ማድረግ አለብኝ ማለት ነው? ራሽናላይዝ ማድረግ አለብኝ። እንዴት ነው የማደርገው? ይሄ ማለት 1 ኦቨር 3 ፕላስ 7i ታይምስ 3 ማይነስ 7i ኦቨር 3 ማይነስ 7 አደርጋለሁ። ፕላስ የነበረው ማይነስ አደርጋለሁ። ማይነስ ከሆነ ደግሞ ፕላስ አደርጋለሁ ማለት ነው ራሽናላይዝ አደርግ። ከዛ ምን ሆነ? ይሄኛው 1 ታይምስ 3 ማይነስ 7i 3 ማይነስ 7i ራሱ ሆነልኝ ኦቨር ይሄኛው ደግሞ 3 ስኩዌር ማይነስ 7i ስኩዌር ይሆናል። ይሄንን እንዳትረሱ። a ማይነስ b ኢንቱ a ፕላስ b ከሆነ a ስኩዌር ማይነስ b ስኩዌር ይሆናል። ስለዚህ ምን ሆነ ማለት ነው? ይሄኛው 3 ማይነስ 7i ኦቨር 3 ስኩዌር ስንት ነው? 9። ይሄ ደግሞ ምን ይሆናል ማለት ነው? ማይነስ 7 ስኩዌር ስንት ነው የሚሆነው? 49 i ስኩዌር ይሆናል ማለት ነው። ከዛስ 3 ማይነስ 7i ኦቨር 9 ፕላስ 49 ነው። ለምን ደግሞ ፕላስ ያደረኩት? i ስኩዌር ኔጌቲቭ ስለምትሆን ማለት ነው። ከዛ ምን ሆነ ማለት ነው? ይሄኛው 3 ማይነስ 7i ኦቨር 58 ሆነልኝ ማለት ነው። ይሄ ማለት ደግሞ ምንድነው የሚሆነው ማለት ነው? 3 ኦቨር 58 ማይነስ 7i ኦቨር 58 ማለት እችላለሁኝ ማለት ነው። ይሄን በእንዲህ ካየን እስኪ ቢን ደግሞ ላሳያችሁ። ቢ ደግሞ i ፕላስ 1 ኦቨር 3 ማይነስ 4i ነው። ይሄኛውንም እንዴት ነው የማደርገው? i ፕላስ 1 ኦቨር 3 ማይነስ 4i ታይምስ ምን አደርጋለሁ ማለት ነው? 3 ፕላስ 4i ኦቨር 3 ፕላስ 4i ከዛ ምን ይሆናል? ይሄኛው i ፕላስ 1 ኢንቱ 3 ፕላስ 4i ኦቨር 3 ስኩዌር ፕላስ 4 ስኩዌር። በቃ ገና ይሄንን እንትን ማለት አይጠበቅብኝም። ይሄውና ይሄኛውን በዚህ እንዲህ ማስቀመጥ ትችላላችሁ ማለት ነው። ይሄ ማለት a ማይነስ b ዘ ሆልስ a ማይነስ b ኢንቱ a ፕላስ b ማለት a ስኩዌር ማይነስ b ስኩዌር ነው። ልክ በዛ መሰረት ይሄኛውም 3 ማይነስ 4i ኢንቱ 3 ፕላስ 4i ማለት እዚህ ጋር ተመሳሳይ ነው፣ ይሄም ተመሳሳይ ነው። ስለዚህ ምን ይሆናል ማለት ነው? 3 ስኩዌር ማይነስ 4i ስኩዌር ይሆናል። ከዛ ምንድነው የሚሆነው? 3 ስኩዌር 9 ማይነስ ይሄ 16 ይሄ i ስኩዌር አለ። እቺ i ስኩዌር ኔጌቲቭ 1 ስለሆነች ነው ይሄንን ፖዚቲቭ የምታደርገው። ለዛ ነው እዚህ ጋር ፖዚቲቭ ያደረኩት። ይሄ 3 ስኩዌር 9 ይሰጠኛል፣ 4 ስኩዌር 16 ይሰጠኛል። ስለዚህ ምን ይሆናል ማለት ነው? እቺ i ይሄንን ሁሉ ታባዛለች። 3i ሆነ i ታይምስ 3 3i ፕላስ 4i ስኩዌር ሆነልኝ። እሺ ፕላስ 3 ፕላስ 1 ታይምስ በ1 ሳባዛው ደግሞ 1 ታይምስ 3 3 ነው። ከዛስ ፕላስ 4i ኦቨር 3 ስኩዌር ስንት ነው? 9 ፕላስ 16 ምን ይሆናል? ከዛ ነው ይሄ 3i
3i ማይነስ ይሆንልኛል። i ስኩዌር ማለት ማይነስ ነች፣ ማይነስ 1 ነች። ማይነስ 1 ታይምስ 4 ማይነስ 4 ነው። ፕላስ 3 ፕላስ 4i ኦቨር 25 ይሆንልኛል። ከዛስ ምንድነው የሚሆነው? አሁን ላይክ ተርሞችን ሰብስብ። ይሄን i ወደዛ ልውሰዳት። ማይነስ 4 ፕላስ 3 ማለት ማይነስ 1 ነው። ፕላስ 3i አለ፣ እዚህ ጋር ደግሞ 4i አለ። ስንት ይሆናል? 7i ኦቨር 25። ይሄ ማለት ደግሞ ማይነስ 1 ኦቨር 25 ማይነስ 7 ኦቨር 25i ይሆናል ማለት ነው። እንደዚህ አድርገን ያው መስራት እንችላለን። ሪል ፓርቱ ይሄ ነው። ኢማጂነሪ ፓርቱ ደግሞ ማይነስ 7 ኦቨር 25 ነው ማለት ነው። እንደዚህ ያደርጋችሁ መስራት ትችላላችሁ ማለት ነው። ሌላኛው ደግሞ መልቲፕሊኬቲቭ ኢንቨርስ ደግሞ for every z different from 0 the multiplicative inverse is ምን እንደሚሆነው በ1 ኦቨር z ማባዛት ነው። የz መልቲፕሊኬቲቭ ኢንቨርስ ፈልጉ ከተባላችሁ ምንም ታደርጉት አንድ መምጣት አለበት። 1 ኦቨር z equals to 1 የዚህኛው መልቲፕሊኬቲቭ ኢንቨርስ ማለት z ታይምስ 1 ኦቨር z ማለት ነው። ስለዚህ z ታይምስ 1 ኦቨር z ማለት 1 ነው። ስለዚህ መልቲፕሊኬቲቭ ኢንቨርስ በምንድን ማለት ነው? ዲኖት የምናደርገው በ1 ኦቨር z ነው ማለት ነው። እስኪ ኤግዛምፕል ላሳያችሁ። find the multiplicative inverse and write as በዚህኛው ፎርም ነው ማስቀመጥ ያለብን። a ላይ ለምሳሌ ምንድን ነው የሆነው? a ላይ z equals to 2 plus 3i የዚህ መልቲፕሊኬቲቭ ኢንቨርስ ምንድነው? 1 ኦቨር z ነው ማለት ነው። ያ ማለት 1 ኦቨር 2 plus 3i ይሆናል ማለት ነው። ይሄ ማለት ደግሞ ምን ማለት ነው? በዚህ መቀመጥ ስለማይችል ምን ማድረግ አለብኝ? 1 ኦቨር 2 plus 3i ታይምስ 2 ማይነስ 3i ኦቨር 2 ማይነስ 3i ይሆናል። ከዛስ ምን ይሆናል? ይሄኛው 1 ታይምስ ይሄ ማለት 2 ማይነስ 3i ራሱ ነው የሚሆነው ኦቨር ይሄ ደግሞ 2 ስኩዌር ፕላስ 3 ስኩዌር ይሆንልኛል ማለት ነው። ይሄ ማለት ደግሞ 2 ማይነስ 3i ኦቨር 2 ስኩዌር ማለት 4 ነው ፕላስ 3 ስኩዌር ማለት 9 ነው። ከዛ ስንት ይሆንልኛል ማለት ነው? 2 ማይነስ 3i ኦቨር 4 ፕላስ 9 ማለት 13። ከዛ ምን ሆነ ማለት ነው? የዚህ መልስ 2 ኦቨር 13 ማይነስ 3 ኦቨር 13i ይሆናል ማለት ነው። ይሄኛው ሪል ፓርት ነው። ኢማጂነሪ ፓርቱ ደግሞ ኔጌቲቭ 3 ኦቨር 13 ነው ማለት ነው። 3 ኦቨር 13 ሳይሆን ኔጌቲቭ 3 ኦቨር 13 ነው ማለት ነው። ምኑ ኢማጂነሪ ፓርቱ። ሪል ፓርቱ ይሄኛው ነው ማለት ነው። ይሄ እንዲካያችሁ እቺኛቷን ደግሞ እናንተ ስሯት። በጣም ቀላል ናች። እቺን እናንተ ስሩ። ሲን ደግሞ ልስራላችሁ። አሁንም የዚህ መልቲፕሊኬቲቭ ኢንቨርስ ማለት 1 ኦቨር z ማድረግ ማለት ነው። ይሄንን 1 ኦቨር z ስታደርጉት 1 ኦቨር 3 ማይነስ 4i ኦቨር 2 ፕላስ 3i ይሆናል። ይሄ ማለት ደግሞ ይገለበጣል። 1 ኦቨር z ኢኳልስ ቱ 2 ፕላስ 3i ኦቨር 3 ማይነስ 4i ይሆናል ማለት ነው። ከዛን አሁንም እዚህ ጋር ዲኖሚኔተር በዚህ መቀመጥ ስለሌለበት ከዚህ በኋላ ተመሳሳይ ስራ ነው እናንተ መስራት ትችላላችሁ። ታይምስ ታደርጉትና ምን እንደምታደርጉት 3 ፕላስ 4i ኦቨር 3 ፕላስ 4i ታደርጋላችሁ። ከዛስ 1 ኦቨር z ኢኳልስ ቱ 2 ፕላስ 3i ኢንቱ 3 ፕላስ 4i ታደርጉና ከዛ ምን እንደምታደርጉት ማለት ነው 3 ስኩዌር ፕላስ 4 ስኩዌር ይሆንላችኋል ማለት ነው። ከዛ እናንተ ይሄንን ጨርሱበት። በጣም ቀላል ስለሆነ ማለት ነው። እሺ አሁን ደግሞ ኤግዛምፕል 6 ሶልቭ ፎር x and y እስካሁን ካየናቸው ውስጥ ተጠቅመን ሩሎቹን ተጠቅመን ይሄንን ሶልቭ ፎር x and y እናደርጋለን ማለት ነው። በጣም አሪፍ ጥያቄ ናቸው። በደንብ ተከታተሉኝ። ኤ መጀመሪያ ልስራላችሁ። x plus yi times 1 plus 2i equals to 4 plus 7i ነው። አሁን ምንድነው ማደርገው? x and y የምፈልገው። ስለዚህ ይሄንን ለብቻ ለማስቀረት ኦቨር 1 plus 2i ኦቨር 1 plus 2i አካፍላለሁ ማለት ነው። ያም ማለት x plus yi equals to 4 plus 7i ኦቨር 1 plus 2i ይቀርልኛል ማለት ነው። አሁንም ይሄኛው ዲኖሚኔተሩ እንዲህ መቀመጥ ስለሌለበት ራሽናላይዝ አደርጋለሁ ማለት ነው። እንዴት ነው የማደርገው?
1 ማይነስ 2i እዚህ ጋርም 1 ማይነስ 2i በማድረግ አባዛለሁ። ይሄ ማለት 1 ማለት ነው። ይሄንን ቁጥር በአንድ እንደማባዛት ማለት ነው። ከዛ ምንድነው የሚሆንልኝ 4 + 7i ታይምስ 1 ማይነስ 2i ከዛስ ይሄኛው ደግሞ ምንድነው የሚሆነው 1 ስኩዌር + 2 ስኩዌር ይሆንላችኋል ማለት ነው። ከዛ ምን እንደምናደርገው ይሄኛው ጋር ያባዛል 4 ይሄንን ታባዛለች ማለት ሁለቱንም ማለት ነው። ይሄንን ያባዛል 7i እንደገና ይሄንን ያባዛል። ያ ማለት 4 * 1 ማይነስ 2i + 7i አሁንም ማንና ማንን ያባዛል 1 ማይነስ 2i ያባዛል ማለት ነው። ኦቨር ስንት ይልኛል ይሄ 1 ስኩዌር 1 ነው 2 ስኩዌር 4 ነው 5 ይሆናል ማለት ነው። ከዛ ምንድነው የሚሆነው ይሄኛው እናባዛ 4 ማይነስ 8i + 7i ከዛ ደግሞ ምንድነው የሚሆነው ይሄኛው ያውና እዚች ጋር ምን አለች ፕላስ እዚህ ጋር ደግሞ ማይነስ ነው። ስለዚህ ማይነስ 7 ታይምስ 2 ስንት ነው የሚሆነው 14 i ታይምስ i ስኩዌር ይሆናል ኦቨር 5 ከዛ ምንድነው ማረገው 4 ማይነስ 8i + 7i ፕላስ ስንት ይሆናል ይሄኛው 14 ይሆናል። ለምንድነው እንደዚህ የሆነው i ስኩዌር ማለት -1 ስለሆነ -1 ታይምስ -14 ማለት ደግሞ ፕላስ ይሆናል ማለት ነው ኦቨር 5 ከዛ ምን ሆነልኝ x + yi ማለት አሁን ላይክ ተርሞችን እንሰብስብ 4 + 14 18 ይሆናል። እዚህ ጋር ደግሞ -8i ነው +7i ስለዚህ -i ይቀረኛል ማለት ነው ኦቨር 5 አለ። ከዛ ምን ይሆናል x + yi ማለት ስንት ይሆንልኛል 18 ኦቨር 5 ማይነስ 1 ኦቨር 5 i ይሆናል ማለት ነው። ይሄ ኮመን ተወስዶ ነው እዚህ ጋር። ከዛ ምንድነው የሚሆነው x ማለት ምን ይሆናል ማለት ነው ሪል ፓርቱን ከሪል ፓርቱ ኢማጂነሪ ፓርቱን ከኢማጂነሪ ፓርቱ ነው ማድረገው x = 18 ኦቨር 5 ይሆንልኛል። y ማለት ደግሞ ማይነስ 1 ኦቨር 5 ይሆናል ማለት ነው። እንደዚህ አድርጌ ለx እና ለy ሶልቭ ማድረግ እችላለሁ ማለት ነው። እስኪ ለb ደግሞ b ደግሞ ምንድነው x + yi ኦቨር 3 ማይነስ i = 1 ኦቨር 5 ፕላስ 2 ኦቨር 5 i ነው። አሁን እቺኛቷን መጀመሪያ ምን ላድርጋት x + yi ኦቨር 3 ማይነስ i = 1 ፕላስ ኮመን አንድ 3 እዚህ ጋር ማለት ይሄንን አንዱን 3 ማለት ነው። ከዚህ ከአምስቱን ወሰድኩኝ 1 ፕላስ 2i ይሆናል። ከዛንም x + yi ነው ማግኘት የምፈልገው ቦት ሳይድ በስንት አባዛዋለሁ ይሄኛው ለብቻ እንዲቀርልኝ በ3 ማይነስ i ሳባዛ ምንድነው የሚሆነው x + yi ብቻውን ቀረልኝ = 1 ፕላስ 2i ታይምስ 3 ማይነስ i ኦቨር 5 ቀረኝ ማለት ነው። ከዛን x + yi ማለት 1 ታይምስ 3 ማይነስ i ፕላስ 2i ደግሞ 3 ማይነስ i ኦቨር 5 ይሆናል። ከዛ ምን ሆነ ማለት ነው ይሄ እዚህ ጋር 3 ማይነስ i በአንድ ሲበዛ ራሱን ነው የሚሆነው ፕላስ እቺኛቷ 3 ነች 2i ታይምስ 3 ስንት ነው የሚሆነው 6i ማይነስ 2i ስኩዌር ይሆንልኛል ኦቨር 5 ከዛስ ምንድነው ማረገው x + yi ማለት 3 ማይነስ i ፕላስ 6i ፕላስ 2 ይሆንልኛል። ለምን i ስኩዌር -1 ስለሚሆን ማለት ነው ኦቨር 2 አሁን ላይክ ተርሞችን መሰብሰብ ነው x + yi ማለት ምን ይሆናል ማለት ነው 3 + 2 5 ይሆናል። እቺኛው 5 ነች x + yi ምን ይሆናል ማለት ነው 3 + 2 5 ይሆናል። ከዛስ ፕላስ 5i ይሆናል ኦቨር 5 አለ። ይሄ ደግሞ ማለት x + yi ማለት 5 ኦቨር 5 ፕላስ 5i ኦቨር 5 ከዛስ x + yi ምን ሆነ ማለት ነው 1 ፕላስ i ሆነ። ስለዚህ xም አንድ ነው yም አንድ ነው ማለት ነው። x ማለት ይሄ ነው y ማለት ደግሞ እቺኛይቷ ነች ማለት ነው። እንደዚህ አድርጋችሁ ሶልቭ ማድረግ ትችላላችሁ ማለት ነው። እሺ ሲንስ እንዴት አድርገን ነው የምንሰራው c i + 2
ኦቨር ኤክስ ማይነስ 4y አለ 4yi ኢኳልስ ቱ 3 ታይምስ i23 አለ። ከዛን ኦቨር 1 አድርጋችሁ ክሮስ ክሮስ ብታባዙት ምንድን ነው የሚሆነው? ይሄኛው ነገር i + 2 ኢኳልስ ቱ ኤክስ ማይነስ 4yi ታይምስ ምን ይሆንልኛል? 3 ታይምስ i the power of 23። ከዛስ አሁን ይሄንን ነው የምፈልገው ነው እዚህ ጋር ይሄንን የምፈልገው ምንድን ነው የሚሆንልኝ? ኦቨር 3i23 ያደርጋለሁ ማለት ነው። ከዛን x ማይነስ 4yi ምን ሆነ? ኢኳልስ ቱ i + 2 ኦቨር 3 the power of i23። አሁን እችኛቷን i23 ማለት i the power of 4 ታይምስ 5 ስንት ሆነ? 20 ታይምስ ስንት ቀረኝ ማለት ነው? e3 ቀረኝ ማለት ነው። i3 እቺ i ነች። i the power of 3 ቀረችኝ። አሁን i the power of 3 ማለት ደግሞ i ስኩዌር ታይምስ i ስለሆነ i ስኩዌር ደግሞ ኔጌቲቭ 1 ስለሆነ ኔጌቲቭ 1 ታይምስ i ደግሞ ኔጌቲቭ i ስለሆነ ስለሚመጣልኝ እዚህ ጋር ምን አለ ማለት ነው? ይሄኛው ምንድነው? i the power of 4 ማለት 1 ነው። 1 the power of 5 ማለት አሁንም 1 ነው የሚሆነው። 1 ታይምስ i ኪዩብ ማለት i ኪዩብ ነው። ይሄ ማለት ደግሞ ከማይነስ i ጋር እኩል ነው ማለት ነው። ከዛ ምን ሆነ? x ማይነስ 4yi ኢኳልስ ቱ i + 2 ኦቨር እቺኛቷ ማይነስ i ነች። እዚህ ጋር 3 ያለች ማይነስ 3i ሆነ ማለት ነው። ከዛ ምን አደርጋለሁ? ይሄን ታይምስ 3i ኦቨር 3i አደርጋለሁ ማለት ነው። ከዛስ ምን ሆነ? ምን ይሆንልኛል? 3i ኢንቱ i + 2 ኦቨር ማይነስ አለች 3i እዚህ ጋርም 3i አለች ምን ይሆናል ማለት ነው? 9i ማይነስ 9i ስኩዌር ይሆናል ማለት ነው። ከዛስ x ማይነስ 4yi ምን ሆነ? 3i ታይምስ i 3i ስኩዌር ፕላስ 6i ኦቨር i ስኩዌር ማለት ኔጌቲቭ 1 ነው። ኔጌቲቭ 1 ታይምስ ማይነስ 9 ይሆናል ማለት ነው። ከዛን x ማይነስ 4yi ማለት ስንት ይሆንልኛል? 3i ስኩዌር ማለት ኔጌቲቭ 1 ነው። ኔጌቲቭ 1 ታይምስ 3 ምንድነች? ማይነስ 3 ሆነች ማለት ነው። ፕላስ 6i ኦቨር 9 ከዛን x ማይነስ 4yi ማለት ምን ይሆንልኛል? ማይነስ 3 ኦቨር 9 ፕላስ 6i ኦቨር 9 ከዛን ይሄ ሲቀለል ምን እንደሚሆነው? x ማይነስ 4yi ኢኳልስ ቱ ማይነስ 3 ኦቨር 9 ማለት ማይነስ 1 ኦቨር 3 ማለት ነው። ፕላስ ባይ 2 3 ኖ ባይ 3 2 ባይ 3 3 2 ኦቨር 3 i ይሆናል ማለት ነው ይሄኛው። ከዛስ አሁን ምንድነው ማደርገው? አሁን ቀጣይ ማድረገው ሪል ፓርቱን ከሪል ፓርቱ ጋር x ኢኳልስ ቱ ማይነስ 1 ኦቨር 3 መጣልኝ ማለት ነው። የዚህኛው ኢማጂነሪ ፓርት ደግሞ ምንድነው? ማይነስ 4y ነው። ይሄ ማለት ደግሞ ስንት ነው? 2 ኦቨር 3 የዚህኛው ኢማጂነሪ ከዛን ኦቨር ማይነስ 4 ኦቨር ማይነስ 4 አደርጋለሁ ማለት ነው። y ኢኳልስ ቱ 2 ኦቨር 3 ታይምስ 1 ኦቨር ማይነስ 4 ይሄኛውን በማይነስ 1 ኦቨር ማይነስ 4 ይሄንም በዚህ አባዛለሁ ማለት ነው። ከዛ ምን ይሆንልኛል? ባይ 2 1 ባይ 2 2 ስለዚህ ማይነስ 1 ኦቨር 6 ይሆንልኛል ማለት ነው። y ስንት አገኘሁኝ? ማይነስ 1 ኦቨር 6 አገኘሁ ማለት ነው። እንደዚህ እያደረገን እንሰራለን ማለት ነው። እሺ እቺኛቷን ኤግዛምፕል ደግሞ እናንተ ትሰሩታላችሁ ማለት ነው። በጣም ቀላል ነው። እናንተ ሞክሩት። ያልገባችሁ ነገር ካለ ጠይቁኝ። እንግዲህ የቻፕተር 7 ኢንድ ኦፍ ፓርት 1 ይሄ ይሆናል ማለት ነው። ቤተሰብ ያልሆናችሁ ሰብስክራይብ በማድረግ የደውል ምልክቷን በመጫን ቤተሰብ እንሁን። አዳዲስ መረጃ ስንጨምር ይደርሳችኋል። ቤተሰብ የሆናችሁ ደግሞ ላይክ፣ ሼር በማድረግ ለጓደኞቻችሁ እንዲደርስ እንዲሁም እኛን እንድታበረታቱን ሐሳብ አስተያየት ካላችሁ ደግሞ ስልካችንን
የቴሌግራም ግሩፕ ቻታችንን ዲስክሪፕሽን ላይ እናስቀምጥላችኋለን። በዛ ልታገኙን ትችላላችሁ ማለት ነው። በቀጣይ ፓርት እስክንገናኝ ድረስ ደህና ሁኑ። የእናንተ ነገር የኛ ኃላፊነት ነው። we are father of students